ጤና ይስጥልን ተመልካቾቻችን፣ ይህ ኤኤምኤን ነው። የሰዓቱን ዜናዎች ይዤ ቀረብኩ። አበይት ርዕሶቹን በቅድሚያ፣ በሰላምና በጸጥታ ዘርፉ እየተከናወኑ ያሉ ተግባራት ከተማዋ ለሽብርና ለጸረ ሰላም ኃይሎች የማትበገር መሆኗን ያሳየችበት ነው ሲል የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ገለጸ። ጊዜው የሚጠብቀው የልማት ስራ ነው እየተሰራ ያለው። ግድ ነው። አንድ ከተማ እቺ የአፍሪካ ከተማ ናት። አንድ ከተማ ከተማ ሊያሰኛት የሚችለውን ነገር ሊያሟላ የሚችል አንዱ መንገድ ነው። ከሌሎች አገሮች የተሻለ ወይም ደግሞ ምርጥ የሚያምር ከተማ ለዜጋ ወይም ደግሞ ለኛ ለኢትዮጵያ ለሀገራችን ማለት ነው። ይሄን ለማድረግ ስለሆነ በጣም ደስ የሚል ነው። የሚበረታታ ነገር ነው። በቅርቡ የተጀመረው የኮሪደር ልማት የከተማዋን የመንገድና ሌሎች መሰረተ ልማት ችግሮችን የሚፈታ እንዲሁም የከተማዋን ደረጃ የሚያሳድግ መሆኑን ነዋሪዎች ገለጹ። በሴኔጋል በተመረጡ ትምህርት ቤቶች አዲስ አቀራረብ በተባለው መስማት የተሳናቸውን ተማሪዎች ከሌሎች ተማሪዎች ጋር አብረው እንዲማሩ የማድረግ ተግባር እየተተገበረ መሆኑ ተገለጸ። የሚለውን ደግሞ ከውጭ መርጠነዋል። ዜና አዲስን እየመራሁ ራቢያ ሰይድ አብሬያችሁ ዘልቃለሁ። ወደ አጫጭር ጉዳዮቻችን አለፍኩ። የኮሪደር ልማቱ በከተማዋ የአድራሻ ስርዓት ላይ የቆየውን ችግር በዘላቂነት መፍትሄ ለመስጠት እንደሚያስችል ተነገረ። የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ የአድራሻ ስርዓት ትግበራና አስተዳደር ቡድን መሪ አቶ ተመስገን ኃይሉ ዮሐንስ ለአዲስ ሚዲያ ኔትወርክ እንደተናገሩት የኮሪደር ልማት ፕሮጀክቱ በነባር የከተማዋ አካባቢዎች ያለውን የተጠጋጋ ጥቅጥቅ ያለ ከማስተር ፕላኑ ጋር ያልተዛመደውን ሁኔታ ቅርጽና መልክ ያስይዛል። የአድራሻ ስርዓቱ በዘመናዊና በአግባቡ እንዲተገበር ምቹ ሁኔታ ይፈጥራል። ከፕላን ውጭ የሆኑትን የከተማዋን አካባቢዎች ፕላን እንዲኖራቸው ያደርጋል። ችምችም ያለውን መንደርም መስመር ያስይዘዋል። በተጨናነቀ የመኖሪያ አካባቢ ውስጥ የሚኖረውን ማህበረሰብ ወደ ተሻለ የመኖሪያ አካባቢ ውስጥ ያስገባዋል። ከዚህ በተጨማሪም የኮሪደር ልማቱ የተካተቱት አካባቢዎችን መሰረት አድርጎ የሚሰጠው የአድራሻ ስርዓት በማያዳግም ሁኔታ እንዲተገበርም ያግዛል። በተመሳሳይም በከተማ የሚተገበሩ የልማት ፕሮጀክቶችን መሰረት በማድረግ በአድራሻ ስርዓቱ ላይ ተጨባጭ ለውጥ የሚያመጣ ስራ ተግባራዊ ለማድረግ አቅም ይፈጥራል። የፕሮጀክቱ አካል ከሆኑ ነባር አካባቢዎች መካከል ፒያሳ፣ ዶሮ ማነቂያ፣ ቀበና፣ ሳር ቤት የመሳሰሉት የሚጠቀሱ ሲሆኑ በእነዚህ አካባቢዎች ላይ የሚከሰተውን ነባር አድራሻ ለውጥ በቀላሉ ለማስተካከል ያግዛል። ኤጀንሲው በአድራሻ ስርዓቱ ላይ ያለውን ነባር መረጃ የመከለስና ከአዲሱ የኮሪደር ልማት ገጽታ ጋር የተናበበ እንዲሆን ይሰራል። ለዚህም እንደ ተቋም አስፈላጊውን ዝግጅት ተደርጓል። አዲስ ገጽታ የተላበሰውን አካባቢ የአድራሻ ስርዓት በአግባቡ በማዘጋጀት ስራ ላይ ለመዋል ብዙም አይከብድም። የኮሪደሩ ልማት የነካቸው አካባቢዎች ላይ ያለውን ወቅታዊ ሁኔታ የሚገልጽ ዝርዝር መረጃ በሚመለከተው ሕጋዊ አካል ተረጋግቶ እንደመጣ ጨረታውን አውጥቶ የአድራሻ ስርዓቱ በመሬት ላይ ተፈጻሚ ማድረግ ይቻላል። በኢትዮጵያ የገነባው ዊንጎ አፍሪካ የዳታ ማዕከል ዓለም አቀፍ የመመዘኛ መስፈርቶችን በማሟላት የምስክር ወረቀት አገኘ። በ50 ሚሊዮን ዶላር ወጪ ተገንብቶ ወደ ስራ የገባው ማዕከሉ ዓለም አቀፍ ምዘና ሲደረግለት ቆይቶ የቲ
R3 ደረጃን በማሟላት ነው የምስክር ወረቀት ያገኘው። የዳታ ማዕከሉ ለማንኛውም የመንግስትና የግል ተቋም በተመጣጣኝ ዋጋና ደህንነቱ የተጠበቀ ፈጣንና አስተማማኝ መረጃ የማቅረብ አገልግሎት የሚሰጥ ነው። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ ዊንጎ አፍሪካ በዘመናዊ የቴክኖሎጂ መሰረተ ልማቶች ላይ ኢንቨስት በማድረግ የራሱን አቅም ከማሳደግ ባለፈ ኢትዮጵያን በአፍሪካ ቀዳሚ የቴክኖሎጂ የእድገት ማዕከል ለማድረግ የሚያስችል ስኬት መሆኑንም ገልጿል። የዳታ ማዕከሉ ለታማኝነት፣ ለቅልጥፍናና አገልግሎት ያለማቋረጥ የTR3 የምስክር ወረቀት ማግኘቱ በዓለም ገበያ ያለውን ተወዳዳሪነት ከማጎልበት ባለፈ የኢትዮጵያን የዲጂታል ሽግግር የሚያፋጥን መሆኑን አብራርቷል። የዊንጎ አፍሪካ ዋና ስራ አስፈጻሚ አንቶኒ ቮስካርዲስ ማዕከሉ የደረጃ 3 የብቃት መስፈርቶችን ማሟላቱ ደህንነቱ የተጠበቀና ጠንካራ የመረጃ ማዕከል መፍትሄዎችን ለማቅረብ ያለንን የማያወላውል ቁርጠኝነት የሚያሳይ ነው ብሏል። የስኬት በኢትዮጵያ የዲጂታል ትራንስፎርሜሽን ጉዞ ውስጥ ትልቅ ምዕራፍን የሚከፍት ነው ያሉት ዋና ስራ አስኪያጁ ኢትዮጵያ የቴክኖሎጂ አቅሟን ለማሳደግና በዓለም አቀፍ ደረጃ ለመወዳደር ያስችላታል ብሏል። ለዴታ ማዕከል የTR3 ዓለም አቀፍ ደረጃ የሚሰጠው ማዕከሉ 99% አስተማማኝ፣ ደህንነቱ የተጠበቀና በምንም ምክንያት የማይቋረጥ መሆኑንም ከሚኒስቴሩ የተገኘው መረጃ ያመለክታል። በዝርዝር ወደምንመለከታቸው ሌሎች ጉዳዮቻችን አለፍኩ። በሰላምና በጸጥታ ዘርፉ የተከናወኑ ያሉ ተግባራት ከተማዋ ለሽብርና ለጸረ ሰላም ኃይሎች የማትበገር መሆኗን ያሳየችበት ነው ሲሉ የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ገለጹ። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮና የአዲስ አበባ ደንብ ማስከበር ባለስልጣን የ2016 የ9 ወራት እቅድ አፈጻጸም ከባለድርሻ አካላት ጋር እየገመገመ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃ ልታደርሰን ባልደረባችን ሩዝሊ መሐመድ በቀጥታ መስመራችን ላይ ትገኛለች። ሩዝሊን እንደምን ዋልሽ? በ9 ወራት አፈጻጸሙ የተነሱ ዋና ዋና ጉዳዮች ምንድን ናቸው? ግና ሎራቢያ ቀደም ብለሽ እንደገለሽው የአዲስ አበባ ሰላምና አስተዳደር ቢሮ እንዲሁም ደግሞ የአዲስ አበባ ደንብ ማስከበር ባለስልጣን የ9 ወር አፈጻጸሙን በአሁን ሰዓት ከወረዳ እስከ ማዕከል ከተውጣጡ ባለድርሻ አካላት ጋር እየገመገመ ይገኛል። በቦታው ላይ የተገኙት የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ በተለይ ባለፉት 9 ወራት በከተማዋ ሰላምና ጸጥታ እንዲሁም ደግሞ ደህንነቷ እንዲረጋገጥ ሰፋፊ ስራዎች በቅንጅት ሲሰሩበት የነበረበት አግባብና እንዲሁም ደግሞ ውጤቶች የተመዘገቡበት ሂደቶች እንዳሉ አስረድተዋል። ላብነትም ወደ ከተማዋ የሽብር ጥቃትን እንዲሁም ደግሞ ጸረ ሰላም ኃይሎች ወደ ከተማዋ የገቡበትና እነሱንም በተሰራው የቅንጅት ስራ በቁጥጥር ስር አውለው በህግ ጥላ ስር እንዲካተቱ የተደረገበት አግባብ እንዳለ አመላክተዋል። እንዲሁም ደግሞ ወንጀልን ከመከላከል አንጻር ወደ ከተማዋ ህገወጥ የገንዘብ ዝውውር፣ ህገወጥ የጦር መሳሪያዎች ወደ ከተማዋ የገቡትን እነሱን በተሰራው የኦፕሬሽን ስራ በቁጥጥር ስር መዋል የተሻለበት አቅም ላይ እየተደረሰ መሆኑን አንስተዋል። እንዲሁም ደግሞ በከተማዋ ዙሪያም ሊገቡ የነበሩ ጸጉረ ልውጦች እንዲሁም የህገወጥ አዘዋዋሪዎች፣ የህገወጥ መሳሪያዎች እንዲሁም ደግሞ የሽብር ኃይሎች ወደ ከተማ ሊገቡ የነበሩትንም እነሱንም እየተሰራ በሚገኘው የቅንጅት ስራ በቁጥጥር ስር መዋል እየተሻለና ከተማዋም ለእነዚህ ኃይሎች የማትመች እንድትሆን የተደረገበት ሁኔታ ላይ እየተደረሰ መሆኑን አንስተዋል። ለዚህ ደግሞ በዋናነት ማህበረሰቡን በማቀናጀት እየተሰሩ ያሉ ስራዎች ውጤቶች እንዲመዘገቡባቸው ምክንያቶች እንደሆኑ አንስተዋል። ባለፉት 9 ወራትም ከተማዋ ደህንነቷና ሰላሟ እንዲሁም ደግሞ ሰላሟ የተጠበቀ እንዲሆን የተደረገበት ሂደት አለ።
አዊ እንዲሁም ሃይማኖታዊ አደባባይ በዓላት በሰላምና በጸጥታ ያለምንም ችግር ትፍታቸውን ጠብቀው እንዲከበሩ የተቻለበት አቅም ላይ መደረሱንም አንስተዋል። ይህም የ9 ወራቱ እንደ አንድ ስኬት የተነሳበት አግባብን አብራርተዋል ማለት ነው በመድረኩ። እንዲሁም ከተማ በአሁን ሰዓት በልማት ስራዎች ላይ ትገኛለች። ከተማው ዳዲስ ምራፍ እየተሸጋገረች ትገኛለች። ይህን ደግሞ ስኬታማ ለማድረግ የደህንነትና የጸጥታ ጉዳዩ ቅድሚያ ተሰጥቶት እየተሰራ እንደሚገኝ አንስተዋል። ይህም ቀጣይ ወራት ላይ አመታት ላይም ተጠናክሮ ይቀጥላል። ዘላቂ ሰላም የተረጋገጠ ከተማን ለመፍጠር ማለት ነው። በዚህ ላይ ደግሞ በህገወጥ ነጋዴዎች ደግሞ የኑሮ ውድነቱን ተጠቅመው አላስፈላጊ ዋጋ ጭማሪ በማድረግ ማህበረሰቡን ወዳልተፈለገ ሁኔታ ሲመሩ የነበሩ ህገወጥ ነጋዴዎችን በመቆጣጠርና በመከታተል በህግ ጥላ ስር ሆነው እንዲጠየቁ የተደረገበት አግባብም እንዳለ አንስተዋል። ይህንን የሰላምና የጸጥታ ጉዳዩን የተሻለ አድርጎ ለማስቀጠልና ወደ ከተማዋን ወዳልተፈለገ ደረጃ ወደ ሽብር ወደ ጽንፈኝነት የሚያደርጓት አካላት በቁጥጥር ስር የመዋል ስራ ከማህበረሰቡ እንዲሁም ደግሞ ከጸጥታ አካላት ጋር በቅንጅት የመስራቱ ተግባር ተጠናክሮ የሚቀጥልበት አግባብና ይህም ደግሞ የከተማ አስተዳደሩም እንዲሁም ደግሞ የቢሮ ቁርጠኝነት መሆኑን በመድረኩ ተብራርቷል ማለት ነው። በቀጣይም እኚህ ስራዎች ተጠናክረው እንደሚቀጥሉ ተነስተዋል። በዚህ መድረክ ላይ እንግዲህ የአዲስ አበባ ሰላምና ጸጥታ ቢሮ የ9 ወር ሪፖርት አፈጻጸም እንዲሁም ደግሞ የአዲስ አበባ ደንብ ባለስልጣን በ9 ወራት የሰራቸው ስራዎችና ስኬቶች እንዲሁም ደግሞ ተግዳሮቶች እነሱ ቀርበዋል። በዛ ላይም ውይይቶች በአሁን ሰዓት እየተከናወኑ ይገኛሉ። ራቢያ መረጃሽ አመሰግናለሁ። ሸጋቀን ይሁንልሽ። ዘገባዎቻችን እንደቀጠሉ ናቸው። አዲስ አበባ ያሏት የመንገድና ሌሎች መሰረተ ልማቶች የኗሪውን ፍላጎት በበቂ ሁኔታ የማያሟሉና የከተማዋን ደረጃ የማይመጥኑ መሆናቸውን ኗሪዎች ገለጹ። በቅርቡ የተጀመረው የኮሪደር ልማትም የመንገድና ሌሎች መሰረተ ልማት ችግሮችን የሚፈታ እንዲሁም የከተማዋን ደረጃ የሚያሳድግ መሆኑንም ነው የገለጹት። እየተካሄደ ያለው ይኸው የኮሪደር ልማት ስራ በተያዘለት ጊዜ በጥራትና በፍጥነት እንዲጠናቀቅ በትጋት እየተሰራ ይገኛል። ዘገባው የሄለን ጀምበሬ ነው። መረድ ደምሴ ታቀርባለች። ከተቆረቆረች አንድ ክፍለ ዘመን ያለፋት አዲስ አበባ የሀገሪቱ ብሎም የአፍሪካ መዲና የተለያዩ ዓለም አቀፍ ተቋማት መቀመጫና የዲፕሎማሲ መናኸሪያ ናት። ከፍተኛ የኢኮኖሚ እንቅስቃሴ የሚከናወንባት በመሆኗም ብዙዎች ለኑሮ ይመርጧታል። ሆኖም ግን ከዚህ ቀደም የተሰሩባት የልማት ስራ በተለይም ከመንገድ መሰረተ ልማት ጋር ተያይዞ ያለው ስራ ለነዋሪዎቿ በቂ ሆኖ አልተገኘም። በአዲስ አበባ ከተማ ተወልደው ያደጉትና ለስራ በቦሌ አካባቢ በብዛት የሚንቀሳቀሱት አቶ ብርሃኑ በሻህ የከተማዋን ነባር መንገዶች እንዲህ ያስታውሳሉ። መኪና መንገድ እና የሰው መንገድ ያልተለየበት ሁኔታ ነው የነበረው። ይህ ደግሞ ለተለያዩ ችግሮች አደጋ ያጋልጣል። የከተማው መንገድ ላይ የመጨናነቅ ሁኔታ ይኖራል። ሰዎች በነፃነት መሄድ አይችሉም። ሹፌሮችም ደግሞ በነፃነት መኪናቸው መንዳት አይችሉም። ምክንያቱም የተቀላቀለ ነበር። በተለያዩ የስራ አጋጣሚዎች ከኢትዮጵያ የመውጣት እድል እንደነበራቸው የተናገሩት አቶ ብርሃኑ ያዩቸውን የከተሞች የመንገድ መሰረተ ልማት እድገት ሁኔታ ይናገራሉ። አሁን ለምሳሌ ውጭ ሀገር ላይ አንዳንድ ሀገሮች ላይ ለማየት እድሉን አግኝቻለሁ እና የመኪና መንገድና የሰው መንገድ በፍጹም አይገናኝም። መንገዱ ሰፊ ነው። ሰዎች በነፃነት የሚሄዱበት የራሳቸው የእግረኛ መንገድ አለ። ስለዚህ በዛ ደረጃ ነው። በእነዚህና በሌሎች ምክንያቶች የከተማዋን መንገድ ገጽታ መቀየር አስፈላጊ ሆኖ በመገኘቱ የኮሪደር ልማት ተጀምሮ በመፋጠን ላይ ይገኛል። ይህ የኮሪደር ስራም ከተማዋ ዓለም አቀፍ ተወዳዳሪነቷን የሚያሳድግና የወደፊት መዳረሻዋን የሚጠቁም መሆኑን ነው አቶ ብርሃኑ የሚገልጹት። እንግዲህ በአጠቃላይ የኮሪደር ልማቱ በጣም ጥሩ ነው። አንደኛ በአሁን ባለው ሁኔታ ከተማው እያደገ ነው ያለው፣ መኪናዎች እየበዙ ነው። ጊዜው የሚጠብቀው የልማት ስራ ነው እየተሰራ ያለው። አንደኛ የከተማውን ውበት ይጨምራል እና የእግረኛ መንገድና የመኪና መንገድ እንደዚህ ተለይቶ ሰፋ ባለ መልኩ መሰራቱ በጣም ጥሩ ነው። እንደ አቶ ብርሃኑ ሁሉ ሌሎች ነዋሪዎችም ፕሮጀክቱ ሲጠናቀቅ የከተማዋን የትራፊክ መጨናነቅ የሚቀርፍ አዲስ አበባን ወደ ተሻለ ምዕራፍ የሚያሻግራት መሆኑንም ተናግረዋል። የመንገድ መስፋት እኮ ለሁሉ ይጠቅማል። ለእግረኛም ለባለመኪናም መጋፋትም አይኖርም። ባለ መኪና ባይጨናነቅም ዘና ብለ ሄዳ። ስለዚህ ቆንጆ ነው። ስፖርቱ ብቻ ለሁላችን ውበት፣ ለሁላችን አዲስ እንደ ስሟ አዲስ ወይም ደግሞ የሚያምር ነገር ለማስራት ስለሆነ ማድረግ ስለሆነ ለነገ ትውልድስ ደግሞ በጣም
ለከሌሎች አገሮች የተሻለ ወይ ደሞ ምርጥ የሚያምር ከተማ ለዜጋ ወይ ደሞ ለኛ ለኢትዮጵያ ለምላ አገራችን ማለት ነው። ይሄን ለማድረግ ስለሆነ በጣም ደስ የሚል ነው፣ ምብረታተ ነገር ነው። ይሄ ልማት በጣም ጥሩና ቀጣይነት ያለው ለትውልዶች የሚተላለፍ ጥሩ ነገር መሆኑንና ፍጥነቱም በዛው ልክ ይሄደ መሆኑን አስደሳች እንደሆነ ለማየት ይችላል። ጥሩና የሚያበረታታ ነው። ግድ ነው አንድ ከተማ እቺ አፍሪካ ከተማ ናት። አንድ ከተማ ከተማ ሊያሰኛት የሚችለውን ነገር ሊያሟላ የሚችል አንዱ መንገድ ነው። መንገዱ ብቻ ሳይሆን ብዙ ነገሮችን ተያይዞ የሚመጡ ነገሮች ስላሉ በዛ ደረጃ ስናየው ከአንድ ደረጃ በላይ ከፍ የሚያደርጋት ስለሆነ በሁሉም አቅጣጫ እየተሰራ ያለው ነገር በጣም አሪፍ ነው። የአዲስ አበባ ከተማን ተወዳዳሪነት የሚጨምር ተመራጭነቷንና ለኑሮ ተስማሚነቷን ከፍ እንደሚያደርግ የታመነበት የኮሪደር ልማቱ በከፍተኛ ፍጥነትና ጥራት እየተከናወነ ይገኛል። ለዚህም የከተማዋ ነዋሪዎች የበኩላቸውን ድጋፍ ማድረግ ይገባቸዋል ይላሉ አቶ ብራኑ። ህዝቡ ደግሞ ያለው ልማት ቢደግፍ፣ ልማቱ የኔ ነው ብሎ በዛ ደረጃ ቢደግፍና በቀጣይ ግን የሚሰሩ ቤቶች ርቀታቸውን ጠብቆ ከመንገድ ምን ያክል ርቀት መራቅ እንዳለባቸው ራሱ በመንገድ ትራንስፖርት የተቀመጠ ህግ አለ። በዛ ደረጃ ቢከወን ከዚህ የተሻለ ስራ መስራት ይቻላልና ልማቱ ጥሩ ነው፣ መቀጠል አለበት ነው፣ ህዝቡ መደገፍ አለበት። በአምስቱም ማዕዘናት የተካሄደ ያለው የኮሪደር ልማት በቀን ለ24 ሰዓት ሳምንቱን ሙሉ በትጋት መከናወኑ ቀጥሏል። ኢቨንት እንዳለም በኮሪደር ልማቱ እየተተገበረ የሚገኘው የተቋማት የተቀናጀ አሰራር የልማት ስራው በተያዘለት ጊዜ እንዲጠናቀቅ የላቀ ሚና ያበረከተ መሆኑ ተገለጸ። ኤምኤን ያነጋገራቸው በኮሪደር ልማቱ እየተሳተፉ የሚገኙ የአገልግሎት ተቋማት ስራው በከፍተኛ ደረጃ በመናበብ እየተከናወነ መሆኑንም ገልጸው ይህም ስራቸውን እንዳሳለጠላቸው ተናግሯል። ሀብታሙ ሙለታ ዝርዝሩን ይዟል። የአዲስ አበባ ከተማን እንደ ስሟ ውብና አዲስ ለማድረግ በሚደረገው እንቅስቃሴ ውስጥ የኮሪደር ልማቱ የላቀ ሚና እንዳለው ይታመናል። በመዲናዋ ውስጥ በአምስት መስመሮች የኮሪደር ልማቱ በከፍተኛ ክትትልና ድጋፍ እየተከናወነ ይገኛል። ከነዚህ መስመሮች መካከል አንዱ የሆነው ደግሞ መነሻውን ሜክሲኮ በማድረግ በሳር ቤት አድርጎም እስከ ወሎ ሰፈር የተዘረጋው የኮሪደር ልማት መስመር ይጠቀሳል። ይህ የኮሪደር ልማት መስመር እንደ ሌሎቹ የኮሪደር ልማቶች ሁሉ በከፍተኛ ፍጥነትና ጥራት ብሎም ደግሞ ርብርብ እየተከናወነ ይገኛል። የመዲናዋ የጀመረችውን የብልጽግና ጉዞ እውን ማድረጊያ ጅምር የሆነ ፕሮጀክት በከፍተኛ መናበብና ቅንጅት እየተከናወነ ያለ ነው። የቅንጅት ስራው ከዚህ ቀደም በዘርፉ ይነሱ የነበሩ ቅሬታዎችን የፈታ ከመሆኑም በላይ ትልቅ እውቀትና ልምድ እየተቀሰመበት ያለ ጅምር ነው። ኤሜን አዲስ ቴሌቪዥን በተለይም በኮሪደር ልማቱ የአገልግሎት ተቋማት ቅንጅታዊ አሰራር ምን ይመስላል ሲል ጠይቋል። ለጥያቄው ምላሽ የሰጡት የአዲስ አበባ ከተማ አስተዳደር ግንባታ ፈቃድና ቁጥጥር ባለስልጣን የመሰረተ ልማት ቅንጅት ዘርፍ የመሰረተ ልማት ግንባታ ቅንጅት የተፈቃድ ዳይሬክቶሬት ዳይሬክተር አቶ ታምራት ግብረ መስቀል በልማት ስራው ከ10 ያላነሱ ተቋማት ተቀናጅተው ስራውን እያሳለጡ መሆኑን ይናገራሉ። የልማት ስራው በፍጥነትና በጥራት እየተከናወነ መሆኑን ያነሱት ኃላፊው ይህ የሆን ዘንድ የአገልግሎት ተቋማት የተቀናጀ አሰራር የላቀ ድርሻ አለው ብለዋል። ፍጥነት አለው፣ ስራዎች በጥራት እየተሰሩ ያሉበት ሁኔታ ነው ያለው። ስለዚህ እነዚህ ስራዎች በጥራትና በፍጥነት እንዲሰሩ ካደረጉት አንደኛው እና ትልቁ ነገር ተቋማት ተናበውና ተቀናጅተው መስራታቸው ነው ማለት ነው። ተቋማት ተናበው ተቀናጅተው በመስራት ውጤታማ መሆን እንደሚቻል የታየበት ሁኔታ ነው ያለው። ከልማቱ ጎን ለጎን የከተማው ነዋሪ የተቋማቱ አገልግሎት እንዳይቋረጥበት ማድረግ የቅንጅት አሰራሩ አንድ አካል መሆኑን የሚናገሩት አቶ ታምራት ይህም አገልግሎቶች ሳይቋረጡ የልማት ስራዎችን ማከናወን የተቻለበት መሆኑን ጠቋሚ ነው ብለዋል። የልማት ስራዎቹም ቢሆን ነገን ታሳቢ አድርገው እየተከናወኑ ያሉ መሆናቸውን በመጠቆም አገልግሎቱ ተጠቃሚ ህብረተሰብ ደግሞ አገልግሎቱ እንዳይቋረጥበት ማድረግ ዋናኛው የቅንጅቱ አካል ይሆናል ማለት ነው። ስለዚህ አገልግሎት ሳይቋረጥ ስራ መስራት የሚቻልበት ደረጃ ላይ ደርሰናል ማለት ነው። ወደፊትን ታሳቢ ያደረጉ ስራዎች ናቸው እየተሰሩ ያሉት። የኮሪደር ልማቱ በተያዘለት የጊዜ ገደብ እንዲጠናቀቅ በከፍተኛ ርብርብ እየተከናወነ መሆኑንና ለዚህም በከተማ አስተዳደሩ ከፍተኛ አመራሮች እየተደረጉ ያሉ ድጋፎችና ክትትሎች ማሳያ ናቸው ያሉት ደግሞ የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ምክትል ዋና ዳይሬክተር አቶ ገዛይ እንዲሳ ናቸው። ስራው ርብርቡን የሚያሳየው በከፍተኛ የፖለቲካ አመራር አቅጣጫ ይሰጥበታል።
ፐርፎርማንሱም ማታ በሜትር እንደዚህ ተሰርቷል ሳይሆን ስንት አቀደ ነበር ስንት ተሰራ ያልተሰራውስ ለምንድን ነው አላፍነቱ የማን ነው የሚል ተጠያቂነት ጭምር የሚያስከትል ነው ማለት ነው። አንደ ኮሪደር ልማት በመሳሰሉ የተለያዩ የልማት ስራዎች ውስጥ የተለያዩ ተቋማት ቅንጅታዊ አሰራር የላቀ ሚና እንዳለው ይተበቃል። ከዚህ ጋር በተያያዘ ኤኤምኤን አዲስ ቴሌቪዥን ተቋማት በተለይም ያገልግሎት ተቋማት በምን አይነት የቅንጅታዊ አሰራርን በመከተል ስራዎቻቸውን ያከናወኑ ነው ሲል ጠይቋል። የአገልግሎት ተቋማቱ እንደገለጹልን ከሆነ በተቀናጀና በተናበበ መልኩ ስራቸውን ያከናወኑ ይገኛሉ። ከዚህም በላይ አንዲት ዘመናዊ ከተማ የሚያስፈልጋትን አገልግሎት ባሟላ መልኩ ስራዎቻቸውን ያከናወኑ ስለመሆኑም ተነግረዋል። ካውን ቀደም ነው ኤንድዘኝ የሚቆፈሩትን ነገሮች በማቆም በተቀናጀ መልኩ ከመብራት ከውሃ ከመንገዶች ጋር አንድ ላይ ጎን ለጎን መሬት ውስጥ በተቀበሩ ትልልቅ የፒቪሲ ዳክቶች ተዘርግተዋል። በዛ መልክ ነው ማለት ነው የሚተላለፈው። እንግዲህ የቅንጅት አሰራሩን ስንመለከት በጣም ጥሩ የሚባል ነው የሚጠቀስ ሲሆን ለሌሎችም ከዚህም በኋላ ላሉት አሪያ የሚሆን ነው። ሁሉንም ተቀናጅቶ ጎን ለጎን እየሄደን ያለ ነው እየተጣበቀን። ቅንጅታዊ አሰራር ላይ ሲሰራ የነበረው መብራት ዘርግቶ ሲሄድ ውሃ የመቆፈር፣ ቴሌ ዘርግቶ ሲሄድ መብራት የመቆፈር እንደ አይነት ስራዎች ነበሩ ሲሰሩ የነበሩት። ይሄኛው ስራ ግን ሲታይ ሁለት ሶስት ሁሉንም መሰረተ ልማት ያቀናጀ ማለት ለወደፊትም መልሶ የማይቆፈርበት ስራ አብረን ተያይዘን እየሰራን ያለንበት ሁኔታ ነው ያለው። የአገልግሎት ተቋማት የተቀናጀ አሰራር የልማት ስራው እስኪጠናቀቅ በከፍተኛ ተነሳሽነትና ጥረት ተጠናክሮ የሚቀጥል መሆኑም ተመላክቷል። በተመሳሳይም በአዲስ አበባ እየተካሄደ ያለው የመንገድ ኮሪደር ልማት ስራ የከተማዋ ነዋሪዎች አዲስና ዘመናዊ የአኗኗር ዘይቤን እንዲላመዱ የሚረዳ ነው ተባለ። ከተማ የነዋሪዎችን የህይወት መስመር የመወሰን አቅም አለው ሲሉም ከኤምኤን ጋር ቆይታ ያደረጉት አርክቴክት ኃይሌ ታደሰ ተናግሯል። አሰግድ ኪዳነ ማርያም ዝርዝሩን ይዟል። በአዲስ አበባ ከተማ በተለያዩ አቅጣጫዎች የመንገድ ኮሪደር ልማት ስራ እየተከናወነ ይገኛል። እኔ የምገኝበት ስፍራ እንግዲህ ከመገናኛ ዲያስፖራ አደባባይ ተነስቶ ቦሌ አየር መንገድ የሚደርሰው መስመር ላይ ይገኛሉ። ይህ መስመር የ4.9 ኪሎ ሜትር ርዝማኔ ያለው የመንገድ ኮሪደር ልማት ስራ ነው። ይህ ኮሪደር ልማት ስራ ከተጀመረ እንግዲህ ሳምንታት ተቆጥሯል ማለት ነው። ይህ ስራ የከተማዋን ውበት ከማሳደግ አንጻር እንዲሁም ነባር መሰረተ ልማቶችን ከማዘመን አንጻርና እንዲሁም ነባር የከተማዋን ፕላን ከማድረግ አንጻር አሁን ከዘመኑን ከሚመጥን ከማድረግ አንጻር ያለው ፋይዳ እንዴት ነው ስንል እንግዲህ ባለሙያ ልንጠይቅ ወደናል። በተዘዋወረባቸው የከተማዋ አካባቢዎች የተካሄደ የሚገኘውን የመንገድ ኮሪደር ለማስራ መመልከቱን የሚናገረው የኪነ ህንጻ መሐንዲሱና በሉላ ኢንጂነሪንግ ዲዛይን ክፍል ኃላፊው ኃይሌ ታደሰ አዲስ አበባ የጀመረችው የኮሪደር ለማስራ የተለያዩ ፋይዳዎች ያሉትና በተለያዩ የዓለም ሀገራት ዘንድ የተለመደ ስለመሆኑ ይናገራል። የተሰሩ ከተሞችን ሪዴቨሎፕ ለማድረግ ወይ ደግሞ ማሻሻል ያው በኪነ ህንጻም የተለመደና የሚታወቅ ነገር ነው። ምክንያቱም አሁን እንደ ምሳሌ እንኳን ብትወስድ ድሮ ትልልቅ የጣሊያን ከተሞች የአውሮፓ ከተሞች ከዘመናዊ ቴክኖሎጂ ጋር ለማጣጣም ወይ ዘመን ከሚያመጣው ከህዝብ ቁጥር መጨመር ጋር ከአገልግሎት አሰጣጥ ጋር እንዲጣጣሙ ለማድረግ ይህ ስራ በአውሮፓም በኤዥያም በአሜሪካም የታወቀ ስራ ነው። ለምሳሌ አሁን እኛ ያለንበትን መንገድ ለምሳሌ ብንወስደው መጀመሪያ እንደ ከተማ ቀለበት መንገድ የተሰራ መንገድ ነው። ከመገናኛ እስከ ቦሌ ድረስ ያለው መንገድ ብንወስድ ያ ይሄ ምንድነው ከመገናኛ ያው ብዙ መንገዶችን አዲስ አበባ ውስጥ የሚያገናኝ ቦታ ነው። እንዲሁም ደግሞ ቦሌ በጣም ትልልቅ አክቲቪቲ ወይ ደግሞ ትልልቅ የንግድ አካባቢ የንግድና የመዝናኛ አካባቢ ነው። እዚህ መሀል ላይ ድሮ አይተ ከሆነ በብረት ታጥሮ መኪኖች መዞሪያ አስተንፈሻ የላቸውም፣ ስፋት የለውም። ግራና ቀኝ ያለውን የመንገድ የነዋሪዎችና የንግድ መስተጋብሩን ይጨምራል። ሁለተኛ ሰፊ ሌን ወይ ደግሞ የመኪኖች መሄጃ ስለሆነ የትራፊክ ፍሰቱ በጣም እንዲፈጠን ያደርጋል። ሶስተኛ ደግሞ እንደ ከተማ ውበት በጣም ትልቅ ቡሊቫርድ ወይ ትልልቅ መንገድ ብለን ሌሎች ከተሞች ላይ የምናደንቃቸው አይነት መንገድ ይሆናል ማለት ነው። ከዚህ ቀደም በከተማዋ ከሚስተዋሉ የግንባታ ችግሮች መካከል አንዱ የመሰረተ ልማት ዝርጋታ ላይ የሚታየው ያልተቀናጀ አሰራር ነው የሚለው አርክቴክት ኃይሌ ታደሰ፣ ይህ ኮሪደር ልማት ግን እነዚህን ያማከለና የዘመኑን ደረጃ የሚመጥን መሆኑ ከዚህ በፊት የሚታዩ ችግሮችን የሚቀርፍም ነው ይላል። ፍሳሽ ወይ ሰርቪስ ድሬኔጅ ማስተንፈሻ ቱቦዎቹ የተሰሩ ያሉት ከዚህ በፊት ከተሰሩት መጠን ተለቅ ተለቅ ያሉ ናቸው። በዲዛይንም ደግሞ ሞር በዘመናዊ መሳሪያዎች እየታገዙ እየተቀመጡ ስለሚሄዱ
ከዚህ በፊት እንደተለመደው ክረምት ላይ የዋና መንገድ ላይ የሚተኙ ውሃዎች በዝናብ ጊዜ መንገዶችን መዘጋጋት ይቀርፋል ብዬ አስባለሁ። ለዘመናዊ መንደስና መሰረተ ልማት ወይ ደግሞ ኢንፍራስትራክቸር የምንላቸው የውሃ አቅርቦት፣ የመብራት እና የቆሻሻ ማስወገድ እንዲሁም የቴሌኮም መስመሮች አንድ ላይ ቢሄዱ ነው የሚፈለገው። ለምሳሌ ክብር ጠቅላይ ሚኒስትሩ ባለፈው ጫካ ፕሮጀክቱን ሲያስጎበኙ እንዳሳዩን የውሃ ማስተላለፊያ፣ የመብራት ማስተላለፊያ፣ የፍሳሽ ማስተላለፊያ አንድ ላይ ግን በተለያየ መስመር ዲዛይን ይደረግና ይገነባል። ያ ምን ያደርጋል? የሀብት ብክነትን ይቀንሳል። ሪወርክ ወይ ደግሞ ሁለቴ ሶስቴ መስራትን ይቀንሳል። ሶስተኛ ደግሞ ውበት ላይ የሚፈጠረውን ችግር ይቀንሳል። ከተማ የነዋሪዎቹን የህይወት መስመር የመወሰን አቅም አለው የሚለው አርክቴክት ኃይሌ የመንገድ ኮሪደር ለማስራው የከተማ ነዋሪዎች አዲስና ዘመናዊ የአኗኗር ዘይቤን እንዲላመዱ የሚረዳ ስለመሆኑም ይናገራል። ከተማ በትልቁ ያው የሰዎችን አኗኗር የሚወስን ነው፣ ወይ ደግሞ ሊቪንግ ስታይልህን የሚወስን ከተማ ነው። የተለያዩ እንደዚህ በኤሌክትሪክ የሚሰሩ መንቀሳቀሻዎች እነዚህ አይነት ነገሮች የሚያስተናግድ ወይ ደግሞ የሚቀበል አይነት የከተማ እንቅስቃሴ አልነበረንም። በእርግጥ እንትን ውስን የሆኑ ተሞክሮዎች አሉ፣ የተጀመሩ አያት አካባቢ፣ ለቡ አካባቢ የታሰቡ ነገሮች አሉ። ግን በከተማ ደረጃ በከተማ ትልልቅ ዋና መንገዶች በከተማ ኮሪደር ደረጃ የታሰበ ነገር የለም። ይሄ በትልቁ የከተማውንም ገጽታ ከዛ ውጪ ለከተማው ነዋሪዎች ምቹ እና ተስማሚ የሆነ መንቀሳቀሻ ቦታን ይፈጥራል። ከሁሉ በላይ 724 እየተከናወነ የሚገኘው የመንገድ ኮሪደር ልማት ስራ አዲስ የስራ ባህልን ከማላበስ በተጨማሪ አላስፈላጊ የሆኑ የግንባታ ወጪዎችን የሚቀንስ መሆኑ ሌላኛው ጠቀሜታ ነው። እንደ አርክቴክት ኃይሌ ታደሰ ገለጻ አሁን ያለው የፕሮጀክት ዴሊቨሪ ወይ ደግሞ አንድ ፕሮጀክትን በተባለው ጊዜ ማስረከብ ያለው እንቅስቃሴ በጣም ጥሩ ነው፣ በጣም የሚደነቅ ነው። እየመጣ ያለውም ለውጥ በጣም ይበል የሚያሰኝ ነው። መለመድም ያለበት ነገር ነው። በጊዜው ከመጨረስ ወይ ደግሞ በታሰበው ጊዜ ከመጨረስ ስታንዳርዱ እሱ ነው መሆን ያለበት። አሁን ላይ እየተሰራ ያለው ደግሞ ከዛም ቀድሞ ማህበረሰቡ እንዳይስተጓጎል ፕሮጀክቶች ዋጋ ንረት፣ የፕሮጀክት ሌላ ዋጋ የሚጨምሩ ነገሮች ወይ ጊዜ የሚያጓትቱ ነገሮች ከስር ተቀርፎ ቅድመ ዝግጅት ተደርጎ ወደ ፕሮጀክት መገባት ጥሩ ነው። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። በአዲስ አበባ ከተማ እየተከናወነ ያለው የመንገድ ኮሪደር ልማት በየዕለቱ በርካታ ውጤቶችን እያስመዘገበ ነው የሚገኘው። ባልደረባችን አለማየሁ አዲሴ ከአራት ኪሎ ፒያሳ ያለውን የመንገድ ኮሪደር ልማት ሊያስቃኘን በቀጥታ መስመራችን ላይ ይገኛል። አለማየሁ እንደምን ዋልክ? ካንተ ባለህበት አካባቢ የኮሪደር ልማቱ እንዴት እየተካሄደ ነው ያለው? አመሰግናለሁ ረቢያ። እንደምንላችኋል ተመልካቾቻችን። አዲስ ሚዲያ ኔትወርክ ኤኤምኤን እንደሚታወቀው አዲስ አበባ ያስጀመረችውን የመንገድ ኮሪደር ልማት እግር በእግር እየተከታተለ ውጤቱን የደረሰበትን ወደ እናንተ እያቀረበ እያስመለከተ ነው የሚገኘው። አሁንም እኔ የምገኝበት ቦታ እንግዲህ ከፒያሳ አራት ኪሎ የሚገኘውን የኮሪደር መንገድ ልማት ምን ይመስላል፣ የአሁኑ ሰዓት እንቅስቃሴው ምን ይመስላል የሚለውን ላሳይ ነው እዚህ የተገኘሁት። እንግዲህ ከፒያሳ ነው የጀመርኩት ቅኝቴን። ፒያሳ አካባቢ የመንገድ ኮሪደር ልማቱ እንዳለ ሆኖ አብዛኞቹ ቤቶች ናቸው የፈረሱት። ሙሉ እድሳት ነው የሚደረግላት ፒያሳ እንደሚታወቀውና፣ ግን የቀሩ ለታሪክ የቀሩ እድሜ ጠገብ የሆኑ ታላላቅ የሆኑ ህንፃዎቿ ይገኛሉ። እነዚህ ህንፃዎቿ ደግሞ የወደፊቷን ፒያሳ ታሳቢ ተደርገው እየታደሱ መሆናቸውን መመልከት ችያለሁኝ። ጎን በጎን ደግሞ የመንገድ ኮሪደር ልማቱ እንዲሁ እየተቀላጠፈ እንደሚገኝ አሁን ባለሁበት ቦታም እንደዚሁ የራስ መኮንን ድልድይ ላይ ሰራተኞች በትጋት እየሰሩ እንዳሉ መቃኘት ችያለሁኝ። የኮሪደር መንገድ ልማቱ ምን ደረጃ ላይ ይገኛል ለሚለው የተለያዩ የትቦ ቀበራዎች፣ የውሃ የመስመር፣ የቴሌ የመሳሰሉት ተጠናቀው አሁን ከጀርባዬ እንደምትመለከቱት የጠጠር ንጣፍ ወይም ደግሞ የሰቤዝ ስራ እየተከናወነ ነው የሚገኘው። ልክ እንደ ሌሎቹ ቦታዎች እንደ ቦሌ እንደመሳሰሉት ደግሞ ቀደም እንዳሉት ሁሉ ይሄም እንግዲህ የሚቀረው ስቶን ምንድነው እሱ የመንገድ ማካፊያ ስራዎች ናቸው የሚቀሩት። የማካፊያ ስራዎች ማለት የእግረኛ ከዛ በኋላ የሳይክል ዌይ ከዛ በኋላ ደግሞ የአረንጓዴ ስፍራዎቹን መለያ የሚሆን ስቶን መገንባት ነው ወይም ደግሞ ከርቦችን ማስተካከል ብቻ እስኪቀሩት ድረስ ነው አሁን ሰዓት ድረስ እየተሰራ የሚገኘው። እጅግ በጣም እየተቀላጠፈ መሆኑን መታዘብ
ችያለሁኝ። በርካቶች ስራቸውን በጥራት እያከናወኑ ይገኛሉ። በርካታ የስራ እድሎችን እየፈጠረ እንደሚገኝም በዚሁ መታዘብ ችያለሁኝ። 10 ሜትር ሲጓዙ እንቅስቃሴዎች አሉ። 10 ሜትር ሲጓዙ በርካታ ሰዎች ስራቸውን እየሰሩ ነው የሚገኙትና ይህ የኮሪደር ልማትን ከማፋጠን ባሻገር አዲስ አበባን ውብ ከማድረግ ባሻገር የፈጠረው የስራ እድልም ከፍተኛ መሆኑን መታዘብ ችያለሁ። በዚሁ ደግሞ እንደዚሁ የአካባቢው ነዋሪዎችን ደግሞ ኢንተርቪው ለማድረግ ሞክሬያለሁ። ባደረግኩት ቃለ መጠይቅ እንግዲህ መጀመሪያ ላይ ይህ አካባቢ ሲፈርስ በዚህ ደረጃ ይሰራል ብለው እምነት እንዳልነበራቸው ራሳቸውን የታዘቡ በርካቶችን ቃለ መጠይቅ ማድረግ ችያለሁኝ። አሁን መሬት ላይ የተመለከቱት ነገር ግን እውነትም ፒያሳን እንዲሁም አዲስ አበባን በእውነቱ የሚቀይራት እንደሆነ እምነት እንዳላቸው ነው እየነገሩኝ የሚገኙት። ስራው እንግዲህ በዚህ መልኩ እየተቀላጠፈ ነው የሚገኘው። ይሄ እስከ ምሳ ሰዓት ድረስ ያለው የኮሪደር ልማት ስራ ነው። ሌሊትም የሚቀጥል ነው የሚሆነው ስራውና ይህን ይመስላል የታዘብኩት። አለማየሁ ለመረጃ አመሰግናለሁ። ሸጋ ቀን ይሁንልህ። ከኮሪደር ልማት ዘገባዎቻችን ወጣ ስንል ደግሞ በሴቶች ተሃድሶ ክህሎት ማበልጸጊያ ማዕከል እየሰለጠኑ የሚገኙ ሴቶች ከነበረባቸው አስከፊ ህይወት የሚያወጣ የሙያና ክህሎት ባለቤት እያደረጋቸው መሆኑን ተናገሩ። በአሁኑ ወቅት ማዕከሉ 500 ሴቶች የተለያዩ ሙያዎችን እየሰለጠኑ ሲሆን የተሟላ አገልግሎትም እያገኙ ይገኛሉ። ፍቃዱ መለሰ ዝርዝር አለው። ፊት ቢዝነስ ነበር የምሰራ። ስወጣ እንደ ሌባ ተሳቀቄ ነው፣ ስገባ እንደ ሌባ ተሳቀቄ ነው። በዚህ ላይ ደግሞ ጎረቤት ማግለል የሚሉት ነገር ብዙ ነገር አለ። ይህን መሰሉ ህይወት ውስጥ የሚያልፉ ሴቶች ቁጥር ቀላል የሚባል አይደለም። የስራ ማጣት፣ የቤተሰብ አለመግባባት ኑሮን ለማሸነፍ በሚደረግ ትግል ውስጥ ወዳልተፈለገ አቅጣጫ ያመራቸዋል። ባለታሪካችንም ኑሮዋን ለማሸነፍ ቤተሰቧን ለመምራት ስትል ከሰባት ዓመታት በፊት የወሲብ ንግድ ስራ ውስጥ እንደገባች ታስታውሳለች። ስራ የወደክ ልብስ አጥባ ነበር። እሱ ሶስት ልጅ ይዘክ ያለ አባት እያሳደክ ለምንም አይሆነ ዛሬ ካጠብኩ ወይም በ15 ቀን ወይም ቦር ነው። ስለዚህ በቃ ይህን ህይወት እንደውም እኔ አንድ ሆነ ዝም ብላ እኔ ዝም ብለሽ ከኔ ጋር እየወጣ ስሪ ብላኝ ያስለመደች እንጂ ይህንም አላውቅም ነበረ እኔ። ከዛም በኋላ ያው እየሰራው ራሴን እየጠበቅኩኝ ልጆቼን አሳድጋለሁ። ሹልክ ብዬ ማታ ወጣለሁ፣ ቢጃማ ለብሼ አገኘው አላገኘው ተሰራራው ሹልክ ብዬ ሰው ሲያየኝ ይገባል። ለልጅ ብለህ ከማታረገው ነገር የለም። ውጣ ውረድ ብዙ አለ። ዛሬን ለመኖር ዛሬን በልቶ ለማደር በሚል የሚጀመረው ይህን መሰሉ ህይወት ታዲያ ለበርካቶች እስከ እድሜ ማምሻቸው ድረስ አብሯቸው የሚዘልቅ አስከፊ ህይወት ሆኖ ይቀጥላል። ከታዳጊዎች ጀምሮ ይህን መሰሉ ስራና የሱስ ህይወት የሚገቡ ታዳጊዎችም በቀላሉ የገቡበት መውጫው ከብዷቸው ከኑሮ ጋር ሲታገሉ ይታያሉ። ይችኛዋ ወጣትም የዚህ ታሪክ ተጋሪ ነች። ሱስ የገቡበት ምክንያት አንደኛ ከቤተሰብ ጋር ተጣልቼ ነው እና ከቤተሰብ ጋር ተጣላ እንዳጋጣሚ ጎዳና ለወጥቼ በጎዳና ህይወት ላይ ነው ይመማል የጎዳና ህይወት በጣም ብዙ ሀገሮች ነው በጎዳና ነት የኖርኩትኝ። አንዱ ሲያባረረኝ ፖሊስ ያባረረኝ ጠበቃዎች ምናምን ነገር ሲያባረሩኝ ዱከም ኖር ያለው ከዱከም ወደ ዝዋ ሄጃለሁ። እሱንም ልክ እንደዛ ማለት የተባረርኩ ከዛም ደግሞ በቃ የጎዳና ህይወት ሲያስጠላኝ ደግሞ ሴተኛ አዳሪነትም ሞክሬያለሁ። እሱንም ሳልቻለሁ በጣም ነው የሚያስጠላው። ይህው ችግር ሴቶችን ለማህበራዊና ስነ ልቦናዊ ስብራት ይዳርጋቸዋል። እነዚህን ወጣቶች ጨምሮ በዚህ አስከፊ ህይወት ውስጥ የሚያልፉ ሴቶችን ለመታደግ ታዳ በቅርቡ ተመርቆ አገልግሎት መስጠት የጀመረው የሴቶች ተሃድሶ ክህሎት ማበልጸጊያ ማዕከል እነዚህን ሴቶች ተቀብሎ የህይወት ክህሎትና የሙያ ስልጠና በመስጠት ላይ ነው። በማዕከሉ በመግባታቸውም ከሱስ ህይወት ማገገምን ጨምሮ በህይወታቸው ላይ ለውጥ ማምጣት መጀመራቸውን ይናገራሉ። እግዚአብሔር ይመስገን። በጣም ታካመመን እዚሁ አጠገባችን አለን፣ እየሄድን እንታከማለን። አይረበንም፣ አይጠማንም፣ አንቆሽሽም። በጣም የማመሰግናቸው ማለት ነው። በጣም ለውጥ አለ። በጣም ስለኔ ስለ ህይወቴም ሳስበው በጣም አሁን ደስተኛ ነው። ልብስ ራሱ የለኝም ነበር። እሷ የሰጠችኝ ልብስ ነው እያረኩ እዚህ የገባሁትኝ። ከዛም በኋላ እግዚአብሔር ይስጣቸው እዚህ ደረጃ ስገባ ልብስ፣ ጫማ፣ የተለያዩ ነገር እየሰጡ እነዚህ ቆይቻል። ደስ ይላል። ያው እንደምታዩ በፀጉር ሙያ ላይ ነኝ ያለሁት። በቃ ደስተኛ ሆኜ ነው የምኖረው። የስፖርት አካል እንቅስቃሴ እንሰራለን። ያማረ አልጋ ላይ ነው የምንተኛ፣ ያማረ ልብስ ነው፣ ንጽህናታችን እንጠብቀን ነው ሁሉ ነገር። መጥፎ ቦታ ነበርኩኝ። አሁን ላይ ግን በጣም ጥሩ ላይ ነኝ። የህይወት ክህሎትም ወስጃለሁ። እዚህ ድርጅት ከመጣሁ በኋላ በጣም በራሴ ከሰው የመግባባት በራሴ ያለኝ ኮንፊደንስ ሁሉም ነገር ተስተካክሎልኛል። ይህን እድል በማግኘታቸውም የሙያ ባለቤት በመሆን ነገን እንዳልሙ ከራሳቸው አልፎም ለሌሎች መትረፍን እንዲያስቡ አስችሏቸዋል። ጸጉር እየሰለጠንኩኝ ነው። ጸጉር ሰልጥኜ ለወደፊቱ ካለኝ አለኝ ነው፣ ቤት ከሌለኝ ተከራይቼ ልጆቼን
ሰብስቤ ደህና ሰው ይበላውን አብልቼ ሰው የተማረበትን አብልቼ ሰው የረገጠውን ጫማ አስረግጫቸው ለእኔ በጣም ትልቅ ተስፋዎች ልጆቼ ናቸው። ልጆቼ ነው በቃ ሰው ማድረግ ይፈልግ ባለሙያ ራሴ የምተለውጭ ልክ እንደኔ ያሉትን ሴቶች ቢያንስ በብዛት ባልቀጥርም አንድ ሁለት ሰው ሴቶች ከጎዳና ላይ አንስቼ አሉን ጎዳና ላይ ያልመጡ ሴቶች ወደዚህ ማለት እንደሱም ከኔ ጋር ባልኖራቸው ደስ ይለኛል። በጣም ቆንጆ ነው ማለት ፍላጎቴ የፈለኩበት ሙያ ላይ ስለሆነ የጀመርኩት መማር ወደፊት ማለት ፍላጎቱ ስላለኝ ስኬታማ ሆናለሁ። ማዕከሉ በአሁኑ ሰዓት 500 ሰልጣኞችን ተቀብሎ የተለያዩ የክህሎትና የሙያ ስልጠና በመስጠት ላይ ይገኛል። ሰልጣኞች ከነበረባቸው አስከፊዎት እንዲወጡና ራሳቸውን ፈልገው እንዲያገኙ የሚያስችል ስልጠናዎችን ነው እየወሰዱ ያሉት። ከነበሩበት የማህበራዊና ኢኮኖሚ ችግሮች የመጀመሪያ መላቀቅ ስላለባቸው ከሱ ጋራ ይህን ተግባር ለመስራት የሚረዱ ትምህርቶች ስልጠናዎችን ነው የምንሰጠው። የላይፍ ስኪል ስልጠና፣ ማይንድ ሴት፣ የስነ አእምሮ እና ተያያዥ ካሉበት ሁኔታ ትክክለኛ ማሰብ ማሰላሰል ወደሚችሉበት ደረጃ እንዲመጡ እንዲሰለጥኑ ራሳቸውን ፈልገው እንዲያገኙ በተግባር ገብተን ስራ መስራት የጀመርንበት ሁኔታ ነው ያለው። በማዕከሉ በሚደረግላቸው እንክብካቤና ስልጠና በአጭር ጊዜ ውስጥ የባህሪና የስነ ልቦና ለውጥ ሲያመጡ የሙያና ክህሎት ባለቤት መሆናቸውም ነው የተገለጸው። በጣም በሚያስደንቅ የስነ ምግባር ለውጥ ያመጡበት፣ የባህሪ ለውጥ ያመጡበት፣ እንደዚሁም ደግሞ በስጋም የፊዚካል ለውጥ ያመጡበትና በአስተሳሰባቸውም ላይ በስነ ምግባራቸውም ላይ ከፍተኛ ለውጥ ያመጡበት ሁኔታ ነው ያለው። ማዕከሉ በአንድ ጊዜ 2000 ሰልጣኞችን የመቀበል አቅም ያለው ሲሆን የሙያና ክህሎት ስልጠና መስጠት የሚያስችለው ግብዓት ተሟልቶለታል። ሳምንታዊው አገልጋይ ሐሙስ ረፋድ ከአምስት ሰዓት እስከ ስድስት ሰዓት በአዲስ ሚዲያ ኔትወርክ ለአንድ አገር እድገት ወሳኝ ከሆኑ ሀብቶች መካከል አንዱ የሆነውን መሬት በአግባቡና ፍትሐዊ በሆነ መልኩ ከመጠቀም አንጻር የአዲስ አበባ ከተማ አስተዳደር መሬት ልማትና ማኔጅመንት ቢሮ የመሬት አያያዝና አጠቃቀም ስርዓቱን በተመለከተ እያከናወናቸው ያሉ ተግባራትና የተገኙ ውጤቶችን ብሎም የሚስተዋሉ ችግሮችን እንፈትሻለን። የተቋሙ የስራ ኃላፊዎችም ከተገልጋዮቹ በኩል የሚነሱ ጥያቄዎችና አስተያየቶችን ምላሽ ለመስጠት ሐሙስ ሚያዝያ 10 ከረፋዱ 5 ሰዓት እስከ 6 ሰዓት በሚኖረን የአገልጋይ ፕሮግራም ከአዲስ ሚዲያ ኔትወርክ ጋር ይቆያሉ። በመዲናችን አዲስ አበባ ከተማ በመሬት አስተዳደር ስርዓት ዙሪያ በስቱዲዮ የስልክ ቁጥራችን 0111564353 በመደወል ጥያቄውን ያቅርቡ፣ ማብራሪያና ምላሽ ያገኛሉ። አገልጋይ አዲስ ሚዲያ ኔትወርክ ከፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ጋር በመተባበር የሚቀርብ ዜና አዲስ ላይ ትገኛላችሁ። ተመልካቾቻችን ዘገባዎቻችንም እንደቀጠሉ ናቸው። የሸዋል ዒድ በዓል በተለያዩ ዝግጅቶች በሐረር ከተማ በታላቅ ድምቀት እየተከበረ ይገኛል። ትናንት ምሽትም በጀጎል ግንብ በታዳሚያን የባህል ትርኢት ተካሂዷል። በስፍራው የሚገኘው ባልደረባችን አሳየናቸው ክፍሌ የተከታዩን ዘገባ ልኮልናል። ተከታትለን እንመለስ። ሐረሪዎች ታይተው በማይጠገቡ ተጎብኝተው የማያልቁ ባህልና ትውፊት ባለቤቶች ናቸው። ከነዚህ መካከል አንዱ በሆነው የሸዋሊድ ምሽት ላይ ታድመናል። የሸዋሊድ በዓል መድረስ አመቱን ሙሉ በጉጉት የሚጠበቅ ሲሆን ዝግጅቱም እንደዛው ነው። አይደርስ የለምና ቀኑ ደርሷል። ወጣት ሴቶች በህብረ ቀለማት ባጌጡ ሸማዎች ተውበዋል። ወንዶች የጀግና አለባበስ ተውበው ደምቀዋል። ከህፃናት እስከ አዋቂ ሁሉም ለበዓሉ ደምቆ ታይቷል። አሁን ጉዞ ወደ ጀጎል ነው። እዛ ጀንበር ስታዘቀዝቅ የጀመረው ጭፈራ ለሊቱ ሙሉ ይዘልቃል። ማያ
ይሄ ቦታ ለኛ የተመደበ ቦታ ነው። እናቶች የባህል ምግቡም ነበረ። ከዛ በኋላ ጨፈራና ደስታ መገር እንኳን ታና መጣችሁ እንግዶች ማለት ጨፈራው ነበረ። በእውነቱ እስከዛሬም ያስተማረ ነው ልጆች። ያው እንደምታየው እየጨፈሩ እየተደሰቱ ነው። ባህሉ ወጉም ያስረከብነ ነው። የነምህት ሰዎች ነን። ለነሱ አስረክበን እነሱ ለተውዲድ ያስረክባሉ ማለት ነው። የሸዋሊድ በዓል ለወጣቶች ልዩ ነጻነትን የሚሰጥ ሲሆን ልዩ ትርጉምም አለው። በጉጉስ ይጠብቁት የነበረውን የትዳር አጋራቸውን የሚያገኙትም በዚሁ በሸዋሊድ ምሽት ላይ ነው። ሴቶቹ ዛሬ ልዩ ቀን ነው። በጣም ለየት ያለና ልዩ ቀን ነው። ያው እንደሚታወቀው ሸዋሊድ በዓል ማለት እናት አባቶቻችን ሲተጫጩ ሲጋቡ እዚህ በዚህ ቀን ነው የሚገናኙት ማለት ነው። ድሮ ያው ሲተላለፉ መነጋገር ሴትና ወንድ የለም መንገድ ላይ። ያው እንዲህ በዚህ በዓል እንዲህ ለብሰው አምረው ሴቶቹ ሲወጡ ማለት ነው ያዩና መናገር የለም መነጋገር የለም ይከተላትና ወደ ቤት ይሄዳል። ሲያያት ማለት ይመርጥና ያው አይኑ ያረፈባትን ቤት ስትሄድ ቀስ ብሎ ተከትሎ ቤቱን ያያል ማለት ነው። ከዛ የማን ልጅ ነች የሚለውን ነገር ያጣራና ከዛ ያው ሽማግሌ ይልካል ማለት ነው። እና ይሄን ቀን በጣም ልዩ ቀን ነው። የሐረሪዎች ድንቅ ትውፊትና ባህል አሁን ዝናው በዓለም ታውቋል። በማይዳሰስ ወካይ ቅርስነት በዩኒስኮ ተመዝግቧል። ሐረር የቱሪስት የስበት ማዕከል ሆናለች። ለውጭም ቱሪስትም ለሀገር ውስጥ ቱሪስትም ሐረር የቱሪስት የስበት ማዕከል ሆናለች ማለት ነው። ከአሁን በኋላ የሚጠበቀው ከሐረር የሚጠበቀው ምንድን ነው? አንዱን ይሄ የተመዘገበ ቅርስ እኛ ዩኒስኮ ስናስመዘግብ ይህን ቅርስ ሲመዘግብን አንድ አደራ ሰጥቶናል። ይህን ስመዘግብላችሁ ይህን ቅርስ ልትጠብቁ፣ ልትንከባከቡ፣ ለትውልድ ልታሸጋግሩ ብሎ ይህን ኃላፊነት ተረክበናል። እኛ እነዚህ የተመዘገቡ ቅርሶች ማለት ነው ታንጀብሉ ሚንታንጀብሉን ቅርሶች የመጠበቅ የመንከባከብ የማልማት ለቀጣይ ትውልድ እንዲተላለፍ የማድረግ ሌላው ደግሞ ከባለ ድርሻ አካላት ጋር በቅንጅት በትብብር በጋራ የመስራት ባህሉ የበለጠ እያጠናከሩ መሄድ ያስፈልጋል ማለት ነው። ይህንን ሀብት መንከባከብ ማልማትና ማስተዋወቅ የሁሉም ኃላፊነት ነው። በትምህርት ቤቶች የተጀመረው የተማሪዎች ምገባ መርሃ ግብር ማህበራዊና ስነ ልቦናዊ ጫናን ያቃለለ ነው ሲሉ የተማሪ ወላጆች ተናገሩ። ለአቅመ ደካማ የማህበረሰብ ክፍሎች እገዛው የላቀ እንደሆነ የሚነገርለት የተማሪዎች ምገባ መርሃ ግብር ከሚፈጥረው የስራ እድል ባሻገር ለትምህርት ጥራትም አበርክቶ እንዳለው የምጣኔ ሀብት ባለሙያዎች ተናግረዋል። ወገን ታከለ ዝርዝሩን ይዟል። በአራዳ ክፍለ ከተማ ወረዳ 5 በተለምዶ ገዳም ሰፈር እየተባለ በሚጠራው አካባቢ ጉሊት በመስራት በሚያገኙት የቀን ገቢ ቤተሰባቸውን የሚያስተዳድሩት ወይዘሮ እታገኝም ሸርሞካ አሁን ላይ የጤና እክል ተጨምሮበት የኑሮ እንዳገት መግፋት እንደከበዳቸው ይናገራሉ። ወይዘሮ እታገኝ የትምህርት ግብዓት ድጋፍን ጨምሮ በትምህርት ቤት ምገባ መጀመሩ ልጃቸው በትምህርት ገበታ ላይ እንዲሳተፍ እንዳስቻለው ያነሳሉ። እኔም አሁን እንደ ድሮ ተራርጬ ወደ ጉሊት አልሄድም። እዚቹ ቁጭ ብዬ ነው። ከአንደኛ ነገር ደግሞ ይሄ ከዚህ እንትን ላይ ራሱ ደረጃ ላይ ስንት ጊዜ ወድቅ ያለሁኝ እና ያ ስለሆነ በጣም በጣም እየከበደኝ ነው። አሁን መንግስትም አሁን ምሳ ይረዳል፣ ዩኒፎርም አለ ይሰጣል፣ ደብተር አለ ደብተር ይሰጣል። ምንም ነገር ምሳ አንል ቁርስ አንል ያው በመጣ ሰዓት ሻይ ዳቦ አዘጋጅቼ መክሰሱን እንትን እላለሁ እንጂ እራቱን እንትን እላለሁ እንጂ የሚያስቸግረኝ ነገር ብዙ የለብኝ፣ ተመስገን ማለት ነው። እንደ ወይዘሮ ታገኝ ሁሉ በጤና እክል ምክንያት በቤቷ ያገኘናት ሰላማዊት ወዳጅም 4 ቤተሰቦችን ታስተዳድራለች። አሁን ያለችበት የኢኮኖሚ አቅም ተማሪ ለማስተማር እንደማያስችላት የተናገረች ሲሆን በትምህርት ቤቶች የተጀመረው የተማሪ ምገባ ይህ ችግር እንዳይባባስ እገዛ አድርጎልኛል ትላለች። እኔ 4 ወር 5ኛ ወሬን ይዣለሁ ከታመምኩ ማለት ነው። እውነት ለመናገር በሴፍቲ ኔት አባቴ በሚሰጠው ገንዘብ ነው እስካሁን የምተዳደረው። እሷ እንኳን የለችም፣ ሶስታችን ማለት ነው። እኛ የመብራት ሊቸግር ይችላል፣ የብዙ ነገሮች ማለት ነው። ቤት ውስጥ የምታያቸው ቁሳቁሶች በደህና ጊዜ ነው ያሟላኋቸው ናቸው። በአሁኑ ሰዓት ላይ ዩኒፎርም ስለሰጣቸው፣ ምግብ ስላደረገላቸው እኔ በጣም እድለኛ ነኝ። ለምን ብትል እኛ የምናደርግ ቢሆን አሁን ባለሁበትኝ ሁኔታ ዩኒፎርም ከ2000ና ከ3000 በላይ አልችልም፣ አቅሜ አይችልም። አንድ ሁለተኛ ምሳቃም ማስርላት ያን ያህል ነገር ላይኖረኝ ይችላል። በትምህርት ቤቶች የተጀመረው የተማሪዎች ምገባ መርሃ ግብር ማህበራዊና ስነ ልቦናዊ ጫናን ያቃለለ ስለመሆኑ የተማሪ ወላጆቹ ያስረዳሉ። እዛ ቁርስ ይበላል፣ ምሳ ይበላል ባልል ዩኒፎርም በራሴ ቢሆን
ጫማው በራሴ ቢሆን እስክርብቶ በራሴ ቢሆን ላላስተምረው እችላለሁኝ። በዚሁ አንጻር ሲታይ አልብላም እኔም አልጠጣምም። ልጄ ተምሮ ከገባልኝ በጣም ደስ ይለኛል። ለእኔ ብቻ ሳይሆን ለሁሉም ለስንት ድሃ አለ። በእርግጥ ከኔ የሚባሳ አለ። ምንም የማታስተምር ምንም እንትን የማትል ላስቲክ ቤት ተኝታ እንትን የምትል አለች። ለዛይ ደግሞ አሁን ልጇን ታስተምራለች እና ተመስገን ነው። ለእኔማ ትልቅ እረፍት ነው ገባ። ምክንያቱም ጠዋት ሻይ ዳቦ ስምንት ብር ነው። አሁን እንግዛ አንልም። አንድ ዳቦ ብቻ አይበቃትም። ምሳ ይዛም ትሄዳለች። ስለዚህ እዛው ትምህርት ቤቱ ስለምትመገብ እኛ እናስብም ለቁርስ። ፊቷን ታጥባ ብቻ ትወጣለች። እዛው ትምህርት ቤቷ ቁርሷን ትደፍቃታለች። ቢያንስ ቢጠራቀም የመብራት ይከፍላል የቁርሷ። የምጣኔ ሀብት ጫና በወላጆች ላይ የሚያስከትለው ቀውስ እንደ ሀገር ከፍተኛ ዋጋ እንደሚያስከፍል የተናገሩት የምጣኔ ሀብት ባለሙያ ዶክተር ጉቱ ቴሶ ይህን ችግር ሊካፈል የሚችለው የትምህርት ቤት ምገባ መርሃ ግብር የትምህርት ጥራትን ከማሻሻል ባሻገር በዘርፉ የስራ እድል እንዲፈጠር አበርክቶ ቀላል እንደማይባል ያነሳሉ። ጠዋት ተነስቶ ቁርስ መስጠት ሲያቅታቸው፣ ምሳ ማቅረብ ቋጥሮ ወደ ትምህርት ቤት መላክ ሲያቅታቸው ቤተሰብ ምን ሊሆን እንደሚችል ምን አይነት ውስብስብ የሆነ ምጣኔ ሀብት ቤት መሸጥ ሊመጣ ይችላል። ቤት ቁሳቁስ ሊሸጥ ይችላል። አካል መሸጥ ይችላል። ብዙ ነገሮች ይመጣሉ። ስነ ልቦናን የሚነኩ ምጣኔ ሀብታዊ ጫና ነገሮችን ይዞ ሊመጣ የሚችል ነው ማለት ነው። ስለዚህ ቤተሰብ ላይ ያለው በድሃው ህብረተሰባችን ላይ ያለው የምጣኔ ሀብታዊ ጫናን በተወሰነ መጠን ይቀንሳል ማለት ነው። የሀገራችንን የትምህርት ጥራትን የተሻለ ነገር ከማድረግ አንጻር ትልቅ አስተዋጽኦ አለው ማለት ነው። በአጭር ጊዜ ውስጥ ሊፈጥሮ የሚችለው የገበያና የስራ እድል ፈጠራው እንደ ቀላል መታየት የለበትም ነው። የትምህርት ቤት ምገባን በኢኮኖሚ የበለጸጉ ሀገራትም ጭምር ተግባራዊ እንደሚያደርጉት የሚናገሩት የምጣኔ ሀብት ባለሙያው ዶክተር ጉቱ በትምህርት ቤቶች የምገባ መርሃ ግብር ተግባራዊ አለመሆን በተማሪዎች ላይ ከሚያሳድረው ተጽዕኖ ባሻገር በአገር ግንባታ ላይ አሉታዊ ጎኑ ያይላል ብለዋል። በመሆኑም የምገባ መርሃ ግብር መጀመር እንደ ሀገር ታታሪ የሆነ የሰው ኃይልን ለመፍጠር አይነተኛ ሚና አለው ይላሉ። የኢትዮጵያን ምጣኔ 10 20 30 40 እጥፍ የሄዱት ሀገራት የተማሪዎች ምገባ አላቸው። ህጻናት ባዶ የምሳ እቃ ይዞ ይሄዱና ምሳ እቃ ይዞ እንደሄዱ ልጆች ጥግጥግ ይዞ ሲመገቡ እየተመገቡ ያሉ ለማስመሰል ምንድን ነው የምግብ እቃቸውን ከፍቶ ይነካካሉ። ምን ያደርጋሉ? የሚመገብ ይመስላሉ። ከዛ በኋላ ሌሎች እጅ ሊታጠቡ ሲወጡ ብሎ እጅ ይታጠባሉ። ከዛ ሄዶ ከቧንቧ ውሃ ያጠጣሉ። ይሄ ሊያመጣ የሚችለው የስነ ልቦና ቀውስ ቀላል አይደለም። ከእንደዚሁ አይነት የረሃብ ሰቆቃ ወጥተው ሀገርን የለወጡና ታሪክ የሰሩ እንደሚኖሩ ሁላ በአሉታዊ ጎኑ የሚያመጣው የስነ ልቡና ተጽዕኖ ብዙ ተማሪዎችን ብዙ ህጻናትን ወደ መጥፎ ነገር ወደ ሶስኝነት ሌላ ነገር ሊገፋፋ ይችላል። ደከመኝ ሰለቸኝ ሳይል ሊሰራ የሚችል የሰው ኃይል ለመፍጠር ትምህርት ቤት ምገባ የተሻለ ትምህርት ክትትል እንዲፈጥር ከዛ ደግሞ ኢንዱስትሪስ የሆነ ታታሪ የሆነ ትውልድን ለመፍጠር በጣም ትልቅ አስተዋጽኦ ነው ያለው። ቶታል 3 ቁጥር ማዞሪያ አካባቢ የነበረው አደባባይ ተነስቶ በስፍራው የትራፊክ መብራት ከተተከለ በኋላ የአካባቢው ትራፊክ ፍሰት መሳለጡን አሽከርካሪዎችና ነዋሪዎች ገለጹ። በስፍራው ተገኝቶ የትራፊክ እንቅስቃሴውን የተመለከተው ዘጋቢያችን አሰግድ ኪዳነ ማርያም ተከታዩን ዘገባ አጠናቅሯል። በአዲስ አበባ በተለይ በስራ መግቢያና መውጫ ሰዓት የሚስተዋለውን የትራፊክ መጨናነቅ ለመቀነስና ፍሰቱን ለማሳለጥ የተለያዩ እርምጃዎች እየተወሰዱ ይገኛል። ነባር አደባባዮችን በማፍረስ በትራፊክ መብራት መቀየር ደግሞ በቅርብ ጊዜያት በተለያዩ ከተማ አቅጣጫዎች ከተወሰዱ እርምጃዎች መካከል ናቸው። በስራ መግቢያና መውጫ ሰዓት ከፍተኛ የሆነ የትራፊክ መጨናነቅ ከሚስተዋለባቸው የከተማ አካባቢዎች አንዱ በነበረው በተለምዶ ቶታል 3 ቁጥር ማዞሪያ የተባለ የሚጠራው አካባቢ አደባባይ በማንሳት የትራፊክ መብራት ከተተከለ በኋላ የትራፊክ ፍሰቱ የተሳለጠ ሆኗል። በስፍራው ተገኝተን ያነጋገርናቸው የአካባቢው ነዋሪዎችና አሽከርካሪዎችም ከበፊቱ አንጻር አሁን ላይ የተሻለ የትራፊክ እንቅስቃሴ መኖሩንም ነግረውናል። አሁን ከሌላ ጊዜው በጣም የተሻለ ነው። በፊት ላይ ብዙም አሪፍ አልነበረም፣ ይዘጋጋብን ነበረ። አሁን ግን ባለው ነገር በጣም እጅግ በጣም አሪፍ ነው፣ በጣም የተሻለ ነው። ለስራ እንኳን ብለን ወጥተን አንድ ሰዓት በላይ
ከዘነበ ወርቅ እዚህ ባለው መንገድ ውስጥ ይዘጋጋብን ነበር። አሁን ግን በቃ ምንም ነገር የለም። በዚህ በትራፊክ ፍሰቱ ላይ የነበረው ችግር ከአየር ጤና ጀምረህ እዚህ ቶታል ድረስ ያለው ተዘጋግቶ ሰው በሰዓት ወደ ስራ አይገባም ነበር። በጣም አስቸጋሪ ሰዓት የነበረበት ሰዓት ነው። አሁን ግን ያ ሁሉ ስራ ተቀርፎ፣ ያ ሁሉ መጨናነቁ ነገር ተቀርፎ፣ በተለይ ይችን ዚች አካባቢ ያለችዋን ነገር እንደዚህ ተቆርጦ ይች መዞሪያ ከጦር ኃይሎች የሚመጣው ነገር ዚች ጋር የቆረጧት ነገራች ከዛ መጥቶ እዚህ አደባባዩን ዞሮ የሚሄደው ነገር በሙሉ የለም። አሁን እዚች ጋር ሰብሮ ይሄዳል። ወደ ላይ የሚሄደው ከታች የሚመጣው እዚሁ ተራውን ጠብቆ ይሄዳል። በጣም ትልቅ ለውጥ። በፊትማ በጣም ሶስቱ አቅጣጫ በጣም ቢዚ ነበር መንገዱ። በአሁን ሰዓት በጣም ጠዋት ማታ ክፍት ነው። እንደምታየው በጣም ክፍት ነው። ለእኛ አሪፍ ነው በጣም። ሌሎች አደባባዮችም እነዚህ ፍሪ ቢሆኑልን ደስ ይለናል። በተለይ ከዘነበ ወርቅ ስትመጣ በጣም ብዙ ሰዓት ተኩል ሰዓት ከዛም በላይ ይፈጅ ነበረ። አሁን በጣም አሪፍ ነው። መስፋቱ በጣም አሪፍ ነው። ብዙ እየተቸገረን አይደለም። በፊት በጣም ተቸግረን ነበረ። አሁን እግረኛ እዚህ መቆረን ብዙ ስንቸግረን ነበረ ነው። አሁን መብራት ከገባ በቃ ምንም ችግር አይተን አናውቅም። እንደውም በፊት ግፊትም ነበረ እስከ 20 ደቂቃ እስከ 30 ደቂቃም ሲቆም ነበረ። አሁን ባያ 2 ደቂቃ ነው መኪና ያለ ምንም ጭቅጭቅ ማለት ነው፣ ያለ ምንም ስጋት እየተሻገራለሁ። በኮልፌ ቀራኒውና በንፋስ ስልክ ላፍቶ ክፍለ ከተሞች መካከል በሚገኘው ቶታል 3 ቁጥር ማዞሪያ አካባቢ የነበረውን አደባባይ ማንሳትና በትራፊክ መብራት የመቀየር ስራ የተከናወነው ከወራት በፊት ቢሆንም የእግረኛ መሸጋገሪያ መንገድ ቅቦችና በመንገዱ ዳርቻ የሚገኙ እግረኛ መንገዶች ሙሉ በሙሉ አለማለቃቸውንም ተመልክተናል። ወደ ጤና መረጃችን አለፍኩ። የቅዱስ ጳውሎስ ሚሊኒየም ሜዲካል ሕክምና ኮሌጅ አካል በሆነው አቤት ሆስፒታል የፕላስቲክ ቀዶ ሕክምና በስፋት እየተሰጠ መሆኑ ተገለጸ። የፕላስቲክ ቀዶ ሕክምና በቃጠሎ በጉዳትና በፍጥሮ የሚከሰቱ የሰውነት ክፍሎች ጉዳትን ወደ ነበረበት መመለስና ማስተካከል የሚያስችል የሕክምና አይነት ነው። የጤና ዘጋቢያችን አልማዝ ሙልጌታ በአቤት ሆስፒታል በመገኘት ታካሚዋንና የፕላስቲክ ቀዶ ሕክምና ባለሙያን አነጋግራ ተከታዩን ዘገባ አጠናቅራለች። ተከታትለን እንመለስ። ወይዘሮ ሎሚ ደጉሼ ትባላለች። ኗሪነቷ በቢሾፍት ከተማ ነው። ህዳር 10 2010 ዓመተ ምህረት ያልገመተችው የአሲድ ጥቃት እንደደረሰባት ትናገራለች። በወቅቱ ህሊናዋ አንስታ እንደነበር ታስታውሳለች። ሁኔታው ተስፋ አስቆራጭ ሆኖባትም ነበር። አሁን ላይ በአቤት ሆስፒታል ተከታታይ ህክምና በማግኘት ጥሩ ሁኔታ እንደምትገኝ ትናገራለች። በጣም በአስቸጋሪ ሁኔታ ነበር የመጣው። አጎንብሼ እንዲህ መሄድ ምናምን አልችልም፣ እንዲህ ማየት አልችልም፣ ቀና ማለት አልችልም፣ ዞር ማለት አልችልም። ከዛ መጣው አንገቴን በስርዓት አስተካከሉልኝ። ሁሉንም ነገር በቃ እዚሁ ቤት ነው ታክሜ ራሴን ራሱ ያወቅኩት እዚህ ነው ማለት ነው። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ሕክምና ኮሌጅ የፕላስቲክ መልሶ ግንባታ ቀዶ ሕክምና ስፔሻሊስት ሐኪም ዶክተር በረከት አጥናፉ የአሲድ ቃጠሎ ከፍተኛ ጉዳት የሚያደርስ ቆዳን ሰርስሮ የሚገባ የቃጠሎ አይነት ነው ይላሉ። ሕክምናው የአካል ጉለቶችን ለማረም ወይም ውበቶችን ለማሻሻል ጊዜ የሚወስድ ቢሆንም ጉዳት የደረሰበትን አካል ወደ ነበረበት ቅርጽ መመለስ የሚያስችል ሕክምና ነው ብለዋል። የአሲድ ቃጠሎ በጣም ወደ ውስጥ የሚገባ ከፍተኛ ጉዳት የሚያደርስ አይነት ቃጠሎ ነው። በተለይም ይሄ ብዙ ጊዜ የሚከሰተው ፊት ላይ ምናምን በመሆኑ የአይን ሽፋሽፍት፣ የአይን ቆብ፣ ፊት ላይ ያሉ ስትራክቸሮች፣ አፍንጫ፣ አፍ፣ አንገት እነዚህ በጣም የሚንቀሳቀሱ ፋንክሽናቸው፣ ተግባራቸው ከፍ ያለ በአይን ደግሞ ቶሎ የሚታዩ የሰውነት ፓርት ላይ የሚደርስ በጣም በግልጽ የሚታይ ሰዎችን በጣም የሚጎዳ ቃጠሎ ነው ማለት ነው። ሰው ይሄ ቃጠሎ እንግዲህ በእኛም ሀገር አይ ቲንክ ይታወቃል። ከዚህ በፊት የሚታወቁ ኬዞች አሉ። ሶሎሚም የደረሰባት እንደዚሁ በተመሳሳይ ከምናውቃቸው አይነት ኬዝ ነው። ከፍተኛ ጉዳት የሚያደርስ ህይወትን የሚቀይር የቃጠሎ አይነት ነው። እንግዲህ እነዚህ ነገሮችን ለመከላከል ያው ከህግ ከምናምን ጋር ከማህበረሰብ ጋር የተገናኘው ነገር ላይ ፎከስ ማድረግ ነው ማለት ነው። ቁስሉ እንዲድን፣ ሌሎች ተጓዳኝ ጉዳቶች እንዳያመጡ፣ አይኗን ማትረፍ፣ አፍ አፍንጫዋን ማትረፍ፣ ጥሩ አክሴፕቴብል የሆነ ፊት ኑሯት ቁስሉ አክሴፕት በተቀባይነት ባለው ቅርጽ ይዞ እንዲድን ማድረግ ነው የመጀመሪያው ህክምና። እንደዛ ነው ሪከቨር አርጋ ቤቷ ሂዳ ቤተሰብ ጋር ቆይታ ነው ድጋሚ መጣችው። እዚያ አሁን ስትመጣ ደግሞ ይሄ ጠባሳው የተሰራው ሲድን መጨማደድ ነገር መያዝ ነገር ስለሚኖረው እንደነገረቻቸው አንገቷን በጣም ጎንበስ አድርጎ ጠባሳው ስለተጨማደደ ይዟት ነበረ። ስለዚህ እሱ እንደገና መስራት ይፈልጋል። አይኗም አሁን ከምታዩትም በጣም የተዘጋ ነበረ። ስለዚህ ከጎንና ከጎን የተወሰነ እሱንም ከፈታ አረግንላት።
ስለዚህ ይሄ ሚቀጥል ህክምና ነው ማለት ነው። ሰዎች ተስፋ ሳይቆርጡ በአፋጣኝ ወደ ህክምና ተቋም በመሄድ የፕላስቲክ መልሶ ግንባታ ቀዶ ህክምና ማግኔት እንደሚቻል ግንዛቤ ሊኖራቸው ይገባል ያሉት ዶክተር በረከት አጥናፉ በጊዜ ካልታከመ ህይወትን የሚያሳጣ መሆኑንም ገልጸዋል።